ጠቅላይ ሚኒስትሩን ጨምሮ በከፍተኛ የፖለቲካዊና ወታደራዊ ሹማምንት ዱቄት ሆኗል የተባለው ህወሃት መልሶ ካንሰራራበት ሂደት ጀርባ ያለው ሚስጥር ምንድነው? ከህወሃት ማገገም ጀርባ የነበሩ አስገራሚ ደባዎችን በዝርዝር እንነግራችኋለን። በርካታ ቆንጨራዎችን ጨምሮ ሌሎች ህገወጥ ቃዎችን በአምቡላንስ ደብቆ ሊያሳልፍ የነበረ ሹፌር በቁጥጥር ስር መዋሉ ተገልጿል። ቆንጨራዎችን በአምቡላንስ ለማሳለፍ የተሞከረው የታ አካባቢ ነው? ሌሎች ምንቃዎች እስተያዙ? ምላሹን በዜናችን አካተነዋል። ህወሃት ሰሞኑን በአማራና በአፋር ክልሎች ለከፍተው ወረራ በግዳጅ ወደ ጦርነት የሚማግዳቸውን ህጻናት ይጠቀመዋል የተባለ በርካታ ኩንታል አደንዛዥ ዕፅ በቁጥጥር ስር መዋሉም ተነግሯል። ዝርዝራለን። በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አማካኝነት ሀብታቸውን እንዲያስመዘግቡ ከተደረጉ አስመዝጋቢዎች ውስጥ ዋሽተዋል የተባሉትን የመለየት ስራ እንደተሰራና ጉዳያቸው ወደ ህግ የተወሰደ ስለመኖሩም ተነግሯል። ምን ያክል አስመዝጋቢዎች ጉዳያቸው ወደ ህግ እንደተወሰደና ለምን ያክል ሎቹ ማስጠንቀቂያ እንደተሰጣቸው እንመለከታለን። በነገው ዕለት በአዲስ አበባ ከተማ ስለሚደረገው ህዝባዊ ሰልፍም ተጨማሪ እንላችኋለን። ሰላም ጤና ይስጥልን ክቡራትና ክቡራን፣ ይህ ዕለታዊ ዜናችን ነው። አብራችሁን ቆዩ። ኢትዮጵያ በሴቶች የ10000 ሜትር ፍጻሜ የነሐስ ሜዳሊያ አግኝታለች። በቶኪዮ ኦሎምፒክ በ10000 ሜትር ሴቶች ፍጻሜ ውድድር ኢትዮጵያ በለተሰንበት ግሬ አማካኝነት የነሐስ ሜዳሊያን አግኝታለች። ዛሬ ሌሊት ከሚካሄደው የወንዶች ማራቶን አስቀድሞ እስካሁን ድረስ ኢትዮጵያ 4 ሜዳሊያዎችን ሰብስባለች። በውድድሩ ትውልደ ኢትዮጵያውያኑ ሲፈን ሐሰንና ቃል ኪዳን ገዛኸኝ የወርቅና የብር ሜዳሊያን አግኝተዋል። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ የእንኳን ደስ አለን መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ በይፋዊ የማህበራዊ ትስስር ገጻቸው ላይ ባጋሩት መልእክት በቶኪዮ ኦሎምፒክ ኢትዮጵያ በሴቶች 10000 ሜትር ሩጫ በአትሌት ለተሰንበት ግደይ የነሐስ ሜዳሊያ በማግኘቷ እንኳን ደስ አለን ብለዋል። ለቀሩት የወንዶች ማራቶን ተወዳዳሪዎችም ጠቅላይ ሚኒስትር አብይ አህመድ መልካም እድልን ተመኝተዋል። በእስር ላይ የሚገኙት የደቡብ አፍሪካ የቀድሞ ፕሬዝዳንት ጃኮብ ዙማ ሆስፒታል መግባታቸው ተሰማ። የ79 ዓመቱ ጃኮብ ዙማ ሆስፒታል የገቡት ትላንት እንደሆነ ሮይተርስ ጽፏል። ይሁንና የዙማ የጤና ሁኔታ በምን ደረጃ ላይ እንደሚገኝ በእስር ቤቱ ሹሞች አልተጠቀሰም ተብሏል። የዙማ ምግባረ ሰናይ ድርጅት ግን ለክፉ የሚሰጥ ነገር አልገጠማቸውም፣ ለአመታዊ የጤና ምርመራ ነው ወደ ሆስፒታል የገቡት ማለቱ ተሰምቷል። ዙማ በችሎት መድፈር ጥፋተኛ ተብለው የ15 ወራት እስር ከተፈረደባቸው በኋላ በወህኒ እንደሚገኙ ይታወቃል። ቃል በዙማ እስር ቤት መግባት የተቆጡ ደጋፊዎቻቸው ያስነሱት ተቃውሞ ደግሞ ወደ ነውጥ ተሸጋግሮ በሀገሪቱ መጠነ ሰፊ ውድመትና ዘረፋ አስከትሎ እንደነበርም መረጃው አስታውሷል። ዝክረ ነሐሴ 1 ሰማዕታት እየተከናወነ ይገኛል። የነሐሴ 1 ሰማዕታት ዝክር እየተከናወነ የሚገኘው በሁመራ ከተማ ነው። የባህር ዳር ወጣቶች የነሐሴ 1 ሰማዕታትን በወልቃይት ጠገዴ ሁመራ ከተማ እየዘከሩ ይገኛሉ ተብሏል። ለነጻነት የተሰዉትን ሰማዕታት ሲያከብሩ አማራ ላይ ሂሳብ አወራርዳሉ ብሎ የመጣውን ጠላት በመፋለም መሆን እንዳለበት መልእክት አስተላልፈዋል ሲል የአማራ አክቲቪስቱ ጌታቸው ሽፈራው አጋርቷል። ወልቃይት በረሳሽ ቀን የተርሳኝ ብለው ዋጋ በከፈሉት ሰማዕታት ስም የትግል ቃል ኪዳንም ገብተዋል ተብሏል። ሀብታቸውን ካስመዘግቡ መካከል 47 በመቶ የሚሆኑት የተሳሳተ መረጃ መስጠታቸውን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የህዝብና ዓለም አቀፍ ግንኙነት ዳይሬክተር አቶ አዲስ ለማነገሩኝ ሲል አህዱ እንደዘገበው ኮሚሽኑ የተመዘገበን የሀብት መረጃ ትክክለኛነት የማረጋገጥ ኃላፊነት አለበት። በ2013 በጀት ዓመት ለሙስና ተጋላጭ በሆኑ ዘርፎች ላይ በሚሰሩ 386 አስመዝጋቢዎች እንዲሁም ቤተሰቦቻቸው ላይ የሀብት ምዝገባ ትክክለኛነትን የማረጋገጥ ስራ መሰራቱን አቶ አዲስ ጠቁመዋል። በበጀት ዓመቱ የመረጃ ትክክለኛነትን የማረጋገጥ ተግባር ከተከናወነባቸው ሀብት አስመዝጋቢዎች መካከል 47 በመቶ የሚሆኑት ያስመዘገቡት ሀብት ትክክለኛነት የጎደለው ነው ተብሏል። አብዛኞቹ ሀብት አስመዝጋቢዎች ባስመዘገቡት ሀብት ላይ መጠነኛ ልዩነት የተስተዋለባቸው በመሆኑም የጽሁፍ ማስጠንቀቂያ ተሰጥቷቸው እንዲያስተካከሉ የተደረገ ሲሆን 13 ሀብት አስመዝጋቢዎች ደግሞ ባስመዘገቡት ሀብትና ባላቸው ሀብት መካከል ያለው ልዩነት ከፍተኛ በመሆኑ በሕግ እንዲጠየቁና ተጨማሪ የምርመራ መረጃዎች ለፍትህ አካላት መላኩን ዳይሬክተሩ አስታውቀዋል።
በአዲስ አበባ ተህነገን የሚያወገዝ እንዲሁም ለመከላከያ ሰራዊትና ለሌሎች የጸጥታ አካላት ድጋፍ ለመግለጽ ነገ ሰልፍ ይካሄዳል። በአሸባሪነት የተፈረጀው የተህነግ ወይም የህወሃት ቡድን ኢትዮጵያን ለማፈራረስ የሚያደርገውን እንቅስቃሴ ለማውገዝና ለመከላከያ ሰራዊታችንና ለሌሎች የሀገርን ህልውና ለማስጠበቅ ለተሰማሩ የጸጥታ አካላት ያላችሁን ድጋፍ ለመግለጽ የአዲስ አበባ ከተማና በዙሪያዋ ያሉ የኦሮሚያ ልዩ ዞን ነዋሪዎች ከመከላከያ ሰራዊት ጎን መቆማቸውን ለማረጋገጥ በነገው ዕለት በመስቀል አደባባይ የድጋፍ ሰልፍ ያደርጋሉ። ሰልፉ ስኬታማ እንዲሆን የጸጥታ አካላት አስፈላጊውን ዝግጅት ማድረጋቸውንና በእለቱ ለትራፊክ ዝግ የሚሆኑ መንገዶችን የአዲስ አበባ ፖሊስ ኮሚሽን አስተውቋል። በሰልፉ ላይ በሺዎች የሚቆጠሩ ፈረሰኞች የሚሳተፋሉ ተብሎ ይጠበቃል። ነዋሪዎቹ ለጸጥታ ኃይሉ ደጀን መሆናቸውን ለማሳየት የሚያደርጉት ይህ የድጋፍ ሰልፍ በሰላም እንዲጠናቀቅ ከሌሎች ባለድርሻ አካላት ጋር ተቀናጅቶ ወደ ስራ መግባቱን የአዲስ አበባ ፖሊስ ገልጿል። ህብረተሰቡ ከዚህ በፊት የተደረጉ ልዩ ልዩ የአደባባይ ኩነቶች በሰላም እንዲጠናቀቁ በትዕግስት በኢትዮጵያዊ ጨዋነትና በመደጋገፍ ላሳየው ቀና ትብብር የአዲስ አበባ ፖሊስ ምስጋናውን አቅርቦ በነገው ዕለት በሚካሄደው የድጋፍ ሰልፍ ላይም ለጋራ ደህንነት ሲባል ፍተሻ እንደሚኖር የፕሮግራሙ ተሳታፊዎች ተገንዝበው ለፍተሻ እንዲተባበሩ ጥሪውን አስተላልፏል። በዕለቱ በመስቀል አደባባይ የሚካሄደው የድጋፍ ሰልፍ ተጀምሮ እስከሚጠናቀቅ ከሌሊቱ 11 ሰዓት ጀምሮ የተወሰኑ መንገዶች ለጊዜው ለትራፊክ ዝግ ይሆናሉ ተብሏል። በተጨማሪ ከዋዜማው ምሽት ጀምሮ ስነ ስርዓቱ በሚከናወንበትና ዝግ በሚሆኑ መንገዶች አካባቢ ለአጭርም ሆነ ለረጅም ሰዓት ተሽከርካሪ አቁሞ መሄድ በፍጹም የተከለከለ መሆኑን የአዲስ አበባ ፖሊስ አሳስቧል። የሰሜን ጎንደር ዞን የአማራ ፋኖ ዝግጅቱን አጠናቆ ወደ ህልውና ዘመቻው ተቀላቅሏል ተብሏል። የሰሜን ጎንደር ዞን የአማራ ፋኖ ለህልውና ዘመቻ ሲያደርግ የነበረውን ዝግጅት አጠናቆ ለዘመቻው ስምሪት መውሰዱን የሰሜን ጎንደር ዞን ሚሊሻ ጽህፈት ቤት አስታውቋል። በሰሜን ጎንደር ዞን ሚሊሻ ጽህፈት ቤት የሰው ሀብት አደረጃጀትና የጸጥታ ስምሪት ቡድን መሪ አቶ ሰለሞን አለባቸው ከዞን በተለያዩ አደረጃጀቶች የታቀፈው የጸጥታ ኃይል ከመከላከያ ሰራዊት፣ ከአማራ ልዩ ኃይልና ከተለያዩ ክልሎች ከተውጣጡ ልዩ ኃይሎች ጋር ህወሃትን እንዲደመስስ ስምሪት መሰጠቱን ተናግረዋል። የአማራ ፋኖ አደረጃጀትም ሲያደርግ የነበረውን ዝግጅት አጠናቆ ስምሪት ተሰጥቶታል። የአማራ ሚሊሻና ፋኖ ከመከላከያ ሰራዊትና ከልዩ ኃይል ጋር በመሆን በአሸባሪነት የተፈረጀውን የትህነግ ቡድንን ለመቅበር ከፍተኛ ዝግጅት በማድረግ ወደ ዘመቻ ገብተዋል ብለዋል። ስምሪት ከተሰጣቸው የአማራ ፋኖ መካከልም አንዳንዶቹ በአሸባሪነት የተፈረጀውን ቡድን ከምድረ ገጽ ለማጥፋት ከፍተኛ ዝግጅት አድርገናል ሲሉ ተናግረዋል። አሸባሪው ከዚህ በፊት በተደረገው ጦርነት የፋኖን ጀብደኝነት ጠንቅቆ ያውቃል። አሁንም ለጥፋት የተዘጋጀውን ቡድን ከመንግስት የጸጥታ ኃይል ጋር በመሆን እስከ መጨረሻው እንሸኘዋለን ያሉት ከዚህ በፊት አሸባሪው ቡድን ወልቃይትና ሁመራን በኃይል ሲይዝ ላለማስደፈር ትግል ማድረጋቸውንም ፋኖቹ አስረድተዋል። የውሸት ፋብሪካ የሆነው በአሸባሪነት የተፈረጀው የትህነግ ቡድን በሚያሰራጨው የፈጠራ ፕሮፓጋንዳ መሸበር አያስፈልግም ብለዋል ፋኖቹ። በሁመራ ከተማ 56000 ኩንታል ሐሺሽ በቁጥጥር ስር ዋለ። በወልቃይት ጠገዴ ሰቲት ሁመራ ዞን ሁመራ ከተማ ባለፉት ሁለት ቀናት ውስጥ 56 ኩንታል ሐሺሽ ሲዘዋወር በቁጥጥር ስር መዋሉን የዞኑ ፖሊስ መምሪያ አስታወቀ። የሐሺሹን መነሻ ለማወቅ ተጠርጣሪዎችን በቁጥጥር ስር አውሎ እያጣራ መሆኑንም ፖሊስ አስታውቋል። በአሸባሪነት የተፈረጀው የህወሃት ቡድን ከሰሞኑ በአማራና በአፋር ክልሎች በከፈተው ወረራ በግዳጅ ወደ ጦርነት የሚማግዳቸውን ህጻናትና ወታደሮች አደንዛዥ እጾችን እየተጠቀመ ወደ ጦርነት እንደሚያሰማራ ሲገለጽ መቆየቱ ይታወሳል። የዞኑ ፖሊስ መምሪያ እያደረገ ባለው ቁጥጥር ባለፉት ሁለት ቀናት ብቻ በሁመራ ከተማ ከተያዘው 56 ኩንታል ሐሺሽ ውስጥ ትላንት ማምሻውን የተያዘው 48 ኩንታል ሐሺሽ በማህበረሰቡ ጥቆማና ክትትል የተያዘ ነው ተብሏል። ሐሺሹን የጫነው ተሽከርካሪ ከሐሺሹ በላይ ሸንኮራ አገዳ ጭኖ ለማሳለፍ ሲሞክር በህዝብና በጸጥታ ኃይሎች ትብብር በቁጥጥር ስር መዋሉ ተገልጿል። የወልቃይት ጠገዴ ሰቲት ሁመራ ዞን ፖሊስ መምሪያ ወንጀል መከላከል ዋና ክፍል ኃላፊ ኮማንደር አትንኩት አያሌው ሐምሌ 27ና 29 በከተማዋ 56 ኩንታል ሐሺሽ በቁጥጥር ስር ውሏል ብለዋል። ማይካድራን ጨምሮ በዞኑ በርካታ አካባቢዎች በአሸባሪነት የተፈረጀው ቡድን አደንዛዥ እጾችን ቀደም ሲል በስፋት ያንቀሳቅስ እንደነበርም የመምሪያ ኃላፊው መናገራቸውን የአማራ ሚዲያ ኮርፖሬሽን ዘግቧል። የኮንትሮባንድ እቃዎችን ጭኖ ከጂንካ ወደ አርባ ምንጭ ሲጓዝ የነበረ የአምቡላንስ ሹፌር ተያዘ። በህገ ወጥ መንገድ የኮንትሮባንድ እቃ ጭኖ ከጂንካ ወደ አርባ ምንጭ ሲጓዝ የነበረው አምቡላንስ መኪና ከኮንሶ ጉምሩክ በተደረገው ጥቆማ በትላንትናው ዕለት ከቀኑ 10 ሰዓት አርባ ምንጭ ከተማ ሲደርስ በቁጥጥር ስር መዋሉን የአርባ ምንጭ ከተማ ፖሊስ አዛዥ ኮማንደር ተመስገን አንጁሎ ተናግረዋል ተብሏል። በርካታ ቆንጨራ፣ ፔርሙዞች፣ የሴት ቦርሳዎች፣ ጫማዎችና ሌሎችም እቃዎች በመኪናው ውስጥ እንደተገኙ ተነግሯል።
አሽከርካሪው አምቡላንሱን ለገል ተቀመዋሉን የተቆሙት ኮማንደሩ በአሁን ሰዓት ሹፌሩና በህገወጥ ንግዱ ተሳታፊ የሆኑ ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራ እንደሚገኝ አስረድተዋል። በተመሳሳይ ዜና በከተማው 58 የሚሆኑ የሽሻና የማጨሻ ቃዎች መያዝ እንደተቻለ ኮማንደር ተመስገን ተናግረዋል። ወንጀልን ለመከላከል በተከናወነው ስራ ሽሻ ቤቶችን በፍርድ ቤት ተዛዝ መሰረት በመበርበር የሽሻ ማጨሻ ቃዎች በቁጥጥር ስር መዋላቸውን አብራርተዋል። አደንዛዥ እጽ ወጣቶች ህገወጥ ድርጊት እንዲፈጽሙ የሚያነሳሳ ነው ካሉ በኋላ ወጣቱና ህብረተሰቡ በተገኙበት የማስወገድ ስራ ይሰራልን ብለዋል። በመጨረሻም ኮማንደሩ ህገወጥና መሰል ድርጊቶችን በከተማው ሲፈጽሙ ህብረተሰቡ ለፖሊስ ጥቆማ በማድረስና ከጎኑ በመቆም ትብብር እንዲያደርግ መልእክት ማስተላለፋቸውን ከአርባ ምንጭ ከተማ የመንግስት ኮሚኒኬሽን ጽህፈት ቤት የተገኘው መረጃ ያመለክታል። በሽብርተኝነት የተፈረጀው የህወሃት ቡድን አፈርልሶ ተነስቶ መጠነ ሰፊ ጥቃት በመክፈት ለዜጎች ሞትና መፈናቀል መንስኤ መሆን ከጀመረ ሰነበተ ይላሉ ደረጀ ይመር በነሐሴ 1 የአዲስ አድማስ ጋዜጣ ነጻ አስተያየት አምድ ላይ ባሰፈሩት ጽሑፍ። ቡድኑ ከማዕከላዊ መንግስት ጋር የሚስተካከል ቁመናን ይዞ 3 ሳምንትን በቅጡ እንኳን መገዳደር ሳይችል አከርካሪውን የተሰበረው ድርጅት እንዴት ዳግም የስጋት ምንጭ ሊሆን እንደቻለ ለብዙዎች እንቆቅልሽ እንደሆነ መቀጠሉንም ያነሳሉ። ለመሆኑ ህወሃት እንዴት አንሰራራ ሲሉ የሚጠይቁት ጸሐፊው ደረጀ የጊዜያዊ አስተዳደሩን አሻጥር እንደ አንድ ምክንያት ይጠቅሳሉ። በህወሃት ውድቀት ማግስት ትግራይን እንዲያስተዳድር የተሰየመው አካል ብዙ ጥያቄ የሚነሳበት ነበር። ጊዜያዊ አስተዳደሩ የህወሃት ጉዳይ አስፈጻሚ እንደነበር በመስተዳድር ውስጥ በተለያየ ኃላፊነት ቦታ የተሰሩ ባለስልጣናት በመናገር ላይ ናቸው። የትግራይ ክልል የጤና ምርምር ኢንስቲትዩት ዋና ዳይሬክተር ሆነው ያገለገሉት ኮሎኔል ፍስሐ በርሄ የህግ ማስከበር ዘመቻው ለመቀልበሱ በዋነኛነት መጠየቅ ያለበት ጊዜያዊ አስተዳደሩ ነው ይላሉ። መስተዳድር ውስጥ የነበሩት አመራሮች ከሰብአዊ ድጋፍ በዘለለ የፖለቲካ ስራን መሬት ላይ ወርደው ለመስራት ፍላጎት አልነበራቸውም። የሰብአዊ ድጋፉም ቢሆን በተጎጂዎች ፋንታ ለጥፋት ኃይሉ ሲሳይ እንዲሆን ትልቅ ሴራ ሲጎነጎን ቆይቷል በማለትም አክለዋል። ሌላው ቀርቶ ከካቢኔ አባላቱ ወደ 8 የሚጠጉ የቀድሞ ከፍተኛ አመራሮች ሽብርተኛውን ህወሃትን መቀላቀላቸውን ስንመለከት መስተዳድሩ የጥፋት ኃይሉ አጀንዳ አስፈጻሚ እንደነበር ማሳያ ሊሆን ይችላል ሲሉ ኮሎኔል ፍስሐ መናገራቸው በአዲስ አድማስ ላይ ተጠቅሷል። አቶ መሰለ ሰለሞን ደግሞ በጊዜ አስተዳደሩ ስር የእንደርታ ዞን ምክትል አስተዳዳሪ ሆነው ሰርተዋል። እንደርሳቸው አባባል በመስተዳደሩ ውስጥ የተሰገሰጉት አመራሮች የአቅም ችግር ቢኖርባቸውም የጥፋት ኃይሉን ተልዕኮ ለማስፈጸም ግን ግንባራቸውን አያጥፉም። ይህ ሁኔታ ውሎ አድሮ በህዝብ ዘንድ ቅሬታን እንደፈጠረ፣ ከመንግስት ጋር የነበረውን ግንኙነትም የበለጠ እያሻከረው መሄዱን ያስረዳሉ አቶ ሰለሞን። ምንም እንኳን የቀድሞ አመራሮች ለተለያዩ መገናኛ ብዙሃን በሰጡት ቃለ ምልልስ ለህወሃት ዳግም ማንሰራራት ጊዜያዊ አስተዳደሩን በምክንያትነት ቢጠቅሱም፣ በሌላ አንጻር መንግስት በተረፈ ህወሃት ላይ በጸረ ሽምቅ ውጊያ እግር በእግር በመከታተል የመደምሰስ ስራ ለመስራቱ፣ አጥፊው ቡድን ትንፋሽ እንዲሰበስብ ትልቅ እገዛ እንዳደረገለት የወታደራዊ ሳይንስ ባለሙያዎች ሲገልጹ ይደመጣል። በሌላ በኩል ለህወሃት ማንሰራራት እንደ ምክንያትነት በጸሐፊው ደረጃ የተቀመጠው የምዕራባውያን ጫና ነው። ህወሃት በሰሜን እዝ የሀገር መከላከያ ሰራዊት ላይ የወሰደውን የሽብር ጥቃት በወቅቱ ይፋ ለማውገዝ የደፈረ የምዕራቡ ዓለም ሀገር አልነበረም። በተቃራኒው መንግስት ህግ ለማስከበር የአጸፋ እርምጃ መውሰድ ከጀመረ በኋላ በክልሉ የዘር ማጥፋትና ጅምላ ጭፍጨፋ ተፈጽሟል በሚል ጭምብል ማዕከላዊ መንግስት ላይ ጭፍን ፕሮፓጋንዳ ማሰማት የጀመሩት ገና በጠዋቱ እንደሆነም ገልጸዋል። ለጉዳዩ ቅርበት ያላቸው ታዛቢዎች እንደሚገልጹት ከሆነ ምዕራባውያን በኢትዮጵያ የተፈጠረውን የፖለቲካ ምስቅልቅል የተረዱበት አግባብ የሚመነጨው ከብሔራዊ ጥቅማቸው ነው። በምዕራባውያን የውጭ ጉዳይ ፖሊሲ ላይ ሰብአዊ ቀውስ የሚለው ቋንቋ ጭምብል መሆኑ ተገልጿል። ሀገራቱ በእርግጥም ይህ ግድ የሚላቸው ቢሆን ኖሮ ህወሃት በወልቃይት ህዝብ ላይ ከአፓርታይድ ያልተናነሰ እጅግ አሰቃቂ አገዛዝን ሲዘረጋ ድምጻቸውን ባሰሙ ነበር ሲሉም ጸሐፊው አክለዋል። ዜጎች የተለየ አመለካከት በማንጸባረቃቸው ብቻ ላለፉት ሁለት አስርት ዓመታት ሰብአዊ ፍጥር ሊሸከሙ የማይችለው ግፍ በጽንፈኛው የህወሃት ቡድን ሲፈጸምባቸው የሀገራቱ ምላሽ ዝምታ ባልሆነ ነበር በማለትም ጭምር ልዕለ ኃያሉ አሜሪካ ህወሃትን እንዲህ ያለቅጥ እሽሩሩ ማለቷና ማዕከላዊ መንግስት ላይ ከልክ በላይ ጫና ማሳደሯ ብሔራዊ ጥቅሟን ታሳቢ አድርጋ እንጂ ሰብአዊ ቀውስ አሳስቧት አይደለም የሚሉት ደረጀ፣ ለዚህም በአሜሪካ ጣልቃ ገብነት የተነሳ
በሶሪያ የመንና ሊቢያ የተከሰተውን መስቀልቀል በዋቢነት መጥቀስ እንደሚቻል ያስረዳሉ። ቲፋይ ግሎባል ለተባለ የመረጃ ምንጭ የፖለቲካ ትንታኔን በመስጠት የሚታወቁት ሶልሲና በበኩላቸው የባይደን አስተዳደር በኢትዮጵያ መንግስት ላይ ያንጸባረቀ ያለው አቋም በቀጥታ የሚያያዘው ከብሔራዊ ጥቅም ጋር እንደሆነ ተቆሟል። ጸሐፊው በትንታኔያቸው እንደዳሰሱት አሜሪካ በትግራይ ከተከሰተው ሰብአዊ ቀውስ የበለጠ የሚያሳስባት ቀጠናው ላይ ያላት ተሰሚነት ነው። የአፍሪካ ቀንድ በርካታ የንግድ መርከቦች የሚተላለፉባቸውን ቀይ ባህርና የሲዩዝ ቦይ የሚገኝበት ወሳኝ ቀጠና እንደሆነ ይታወቃል። በዚህ አካባቢ ያለውን የኃይል ሚዛን ምዕራባውያን በቅርበት ነው የሚከታተሉት ብለዋል ጸሐፊው። የምዕራብ ሀያላን ሀገራት ኢትዮጵያ ከቻይና ጋር የፈጠረችው የኢኮኖሚ ግንኙነት በአፍሪካ ቀንድ ላይ ያላቸውን ተሰሚነት ይቀንሰዋል ብለው ይሰጋሉ ያሉት የፖለቲካ ተንታኙ፣ ይህንንም አደጋ ለማስቀረት በኢትዮጵያ የተፈጠረውን ሰብአዊ ቀውስ እንደ መልካም አጋጣሚ በመቁጠር በከፍተኛ ሁኔታ እየተረባረቡ ይገኛሉ ብለዋል። የሀያላን ሀገራትን ጥቅምና ፍላጎት በስውርም ሆነ በግልጽ ለማስጠበቅ የተቋቋሙት የመገናኛ ብዙሃን የሙያው ስነ ምግባርን በጣሰ መልኩ ለአንድ ወገን ያላቸውን ጥብቅና በገሃድ አስመስክረዋል። በመገናኛ ብዙሃኑ እንደ ልባቸው የሚፈነጩት እነ ማርቲን ፕላውት፣ አሌክስ ዳዋል፣ ትሮንቮል እና ዊሊያም ዳቪድሰን ናቸው። በደረጃ የመርዘንድ ነጭ ወያኔዎች በሚል የተገለጹት እነዚህ ሰዎች የአጥፊውን ቡድን አጀንዳ በአደባባይ ሲከላከሉ እንደነበር አስታውሰዋል። ተቋማቱም መረጃዎቹን ሳይፈትሹ እንደወረደ በማቅረብ ከግምት ላይ የሚጥል ስህተትን ሲፈጽሙ ተስተውሏል። በብዙዎች ዘንድ መነጋገሪያ የሆነውን የኒውዮርክ ታይምስን ዘገባ በዋቢነት ማንሳት ይቻላል። ኒውዮርክ ታይምስ ህወሃት ካሰማራቸው ህፃናት ወታደሮች ጋር በተያያዘ የሰራው ዘገባ ግርምትን የሚያጭር ነው። በግዳጅነት የተሰማሩትን ልጆች ሃይሊ ሞቲቬትድ ያንግ ሪክሩትስ ወይም እንደ ተርብ የተነቃቁ ብላቴና ተዋጊዎች በሚል ርዕስ ስር ባቀረበው ሀተታ ቡድኑን በዓለም አቀፍ ፍርድ ቤት በወንጀል ለሚያስጠይቀው ድርጊት ድጋፍ ማሳየቱን መመልከት እንደሚቻል ጸሐፊው ደረጀ ጠቅሰዋል። የምዕራባውያን ሚዲያ ግጭቱን አስመልክተው የሚዘግቡበት አግባብ ከመስመር የወጣ መሆኑ ሊደንቀን አይገባም የሚሉት ጸሐፊው ሚዲያዎቹ የዘገባዎቹን ታማኒነት ለማረጋገጥ የምርመራ ስራ ለመስራትም ሆነ የግጭቱን ሙሉ ስዕል ለማሳየት ደፍረው አያውቁም ሲሉ አስፍረዋል። ይህም የተቀነባበረ ዘመቻ በሽብር ለተፈረጀው የህወሃት ቡድን ዳግም ከቀበሮ ጉድጓድ ውስጥ ወጥቶ ለሽብር ድርጊት እንዲሰማራ ብርታት መሆኑን አንስተዋል። ስለሆነም ይላሉ ጸሐፊው፣ ስለሆነም ለሀገርም ሆነ ለቀጠናው ጠንቅ የሆነውን ሽብርተኛ ድርጅት በነፍጥ ማንበርከክ አማራጭ የሌለው ምርጫ ነው። ይህንንም እውን ለማድረግ መንግስት ከበቂ በላይ ኃይል አለው የሚሉት ደረጀ ይመር በመጀመሪያው የህግ ማስከበር ዘመቻ የሀገር መከላከያ ሰራዊት የተከተለው ስልት የህወሃት ታጣቂዎችን ወደፊት መግፋት ላይ ያተኮረ እንደነበር አንስተዋል። በዚህ ስልት ፈንታ እየቆረጠ ደምስሷቸው ቢሆን ኖሮ ዳግም ለማንሰራራት የሚኖራቸው እድል ይመነምን እንደነበረ የወታደራዊ ሳይንስ ባለሙያዎች ይገልጻሉ ሲሉ ማከለ